rachasa betema ama general magala ambo ke satte satu jara kana ka kakam deninne tonne kun alaba abau qabatan waraqa barre fami manfileti qabatan kanin fachasa alkawalaka kan alaba adabil summa oromo fannisa jo kana qabam yerosana oromia kana muktar kana itu chatu asisita primotumba dando oromia himbe deninne te ያ ከም ድርስ ከወጀሞ ፊዳውት ተጅራ ኢንተርቴይንመንት ኩን ቻናል ከሰ ጅራ ኢንተርቴይንመንት ዳ ነሞኒ ሮጀል ቀባፍ ከረ ቻናል ከድርፍተን ዌልካም በገነጋኑ ፈን ቻናል ኩ ሰብስክራይብ ወጭት ማት ቻናል ኩ ተው እንደገትና ያደፊ ቄ ቀብደን ኮሜንት ይረትና በሬ ሳረሙ ቪዲዮ ላይ ፈኒታን ወሊን ሪአክት ጎነ ጀቹዳ ቪዲዮ ከነ ሁንድ ከሰን ዩ ላይክ ወጭ እንደገትና ሀገዱ መቆፒ ከናት እሰዩ እንደምና ቱርቲ ጋሪ ላይክ ላይክ አይራ ጆዋንሳ ለፈይ ቀብሉን ተልኩን ለፈይ ቀብዲ ገሩ ሸካን ጀራሩ ጋ ኮሚቴ ለት ዳበረ ሳበ ወይዮ አዶኮ ኢናፍ ነዱጋ ትደብሉ ኳስ ረትነት በቃታ ኳስ እንዳሬቱ ናብቻ ማታሪ ባይ ምደሙሉ ረት በቃታ ዋ ረትስ ኮንኮላታ ደማጅሩ አከዋኒ ኮንኮላቲቻን ደሙት አብሲሴራ ሰዩ አብሰራው ደግሞ ፑሻፒ ፉልደት ባጃ ማልት ታላታ አትሩሶ ፈተሳች ኢንኩቴ ወቃሽ ወሪጋፎ ኮንኮላታ አበኬ ሳገዲቡ ባይዞይ ፕራንኪና ካራሁን ኢምፕሮቫይሳይ ነማው ጅረጆ ተቆ አብስቴ ገና የሮኖ ጅራፍ ጀርጀራ ጅሩት ያት አብስቴ ተቆሳ ጥኖሽን ልፋታ ትንዋዳሚ ወር ፕራንኪው ጀተሙን ይሮ ተቆ ተቁሱ ታይራ Oh my god. Ora pure reta da evento mi surro bueno no te facade. Muchichi mo baye te cara. ባይ ወልፋ ማው ነሳት ይውሎ ሶታሉ ባቴ ጋሪ ቱሬ ኦ ማይ ጋድ ሙጫንጉራ ሞፊሰው ቱቶሬን ቁነ ይፈማና ጎራቱ ፉራጅ ላይ ሰዩ ሞል ፉሬን ባደ ጀሪ ለጣበ ማን ባይ አንገ ተንሳ ማርገስ ቪዲዮ ከነሰባው ላይ ቢት ካነን ሲኒ ፍዴ ይሮ ጀሩ ሚቲ ወር ቃሮ ሚነሉ ተባርሲሴ ያለኑ ትዳራት ተኮ ወራካባ ካነራይ ቪዲዮ ኩኒ ባሪያ ከይሰትነት ፈቃታ ካኒ ወራበመ ምስሮራ በዱጋባይ ሲንኮፈልቲሳ አላሎ ታማስ ነው ዱጋዱ ጀቻኒ ጅሩ ታማስ እንጂ አንገቷ ላይ ይቀበለ ሰው ይ ነው ወልዶ ተሰሩ ባራ ካናቦ ባይዘይ ወርጭ ለይዴቶ ዋራ ካና ወሊገዶ ፋጅሩ ወራ አከሚተን ሲንጀራ ዳይ ማከና ጡጦ ሆቴን ቁም ሲንጀራ እንጀራ ምን ይዱራ ወራ ከሲ ካና ጡጪ ለይዴ ጭዳ ከሳ ጋላጅራ ለጋራ ቪዲዮ ተርትጨ በይ ለዚህ መታውራ በቃ ይሙጭቻ እሽ ነጠላውን ጥና ማለት እንደ ትላንት ነው ነጠላውን
ልበሽው እና እሱንም ማለት የጡ የጡ ለስቷ ስታ ታደል ተቀራማለ ለስቷ ስታ ለማን ሩጋ ባይነው በዋር ሰምቲ ቢዲች ያኮ ያረከ ሰሪሞ ኮሜንቲራቲ ባሬሳ አመንድ ኩን ስፖርተኛ ተው ሳቲ ካከሳቲ ነው ስፖርት ይወጀቱ ነቀባ ዳምፔሊ ካሳጅራ ያራሉ ምን አኩማን ድት ደሙ ላላላ ካና ሺ ነ ስልኪ ጨባለት ነው ሲበረ ቀርሺ ከሱ ቢራ ገየሹና ግየሮ መናባው ጎተ ቱሬ ጋፋች ገው ሻንተ ቀርሺ ደበለ ከነ ቢሊሶም ለንጀኛ ቢሊሶም ለመቲ ሬንጀ ካላንድረስ ኢንተርቪው ደጀኔ ፋላ ጎነ ራት ዱፋት ሞኔ እኙ ቲፒኤልፒን አማንቱስ አማኑ ባቱስ ደንነቲ ወያነ ፍንፍነ ራቀም ማኪና አሚኦፍ ታርጋ ወልፈካት ሲልቨሪ ወልፈካት ፋን ሰሊታተ ነው ኦፍ ዶፍቴቱ አምቦድ ኮሚሽ ሙጫከና ላላ መጨሊሳቱ መላላ ፉላኬ ሳዮላ ዮ ከላልተንተ ወሎ ለታ ቀረይ ፈካታ ሰገሌንሳ ሰገሌ አጫሉ በቃ ከለቱ ማን ሰገሌ አጫሉቲ ያረገ ፈንዱ ሚያሳሳከ ኪነረቻ ሳቤተማ አማ ጀነራል ማጋላ አምቦኬ ሳትሰጡ ጀራካነቃ ከቀም ደንነቶን ኩ አላባ አባው ቀበተል ወረቃ በረፈም ማንፍሌት ቀበተል ካን ፈጫዘ አልከወለካ ካን አላባ አደብል ሱማ ኦሮሞ ፈነሰ ጆካ ለቀበም የሮሳና ኦሮሚያ ካን ሙክታር ካን ይቶቻቱ አሲሲታ ፕሪሞቱ ማንዳንዶ ኦሮሚያ እንደ ደንነተች እንደ አነቀበው ካምሱ ፈና ጀራቀበው ካምሰ ማዳዳካ አመንከጀ ከለቱ ማዲና አጫላ ካ አጫሉን ያሳዋን ኩን ኢንተርቪው አርቲስት አጫሉን ደሳ ጋዜጣ ጉዮ አሪዮሊን ወይም ምንታሲሲ አክስመት ዳይሬክት ኮፒ ፍለቴ ሰገለን ሰገለ አጫሉት በቃ ኢንተርቪው ረት ዮካን አሳዋ ረት የሮባይ ነሞኒ ቶኮ ቶኮ ስርባ አጫሉ ሰገለት የሮኒ ስርበረት ፈከሳት ረኒ ኒ ሁንገሩ ሐሷት ኒ ፈከሳ ጅራ ደቂ ሶራ ወራና ሐማዱት ወይም ምን ለገባ ሰረበታ ወነካ ወራ አከሲፊ ካንካና ፈካታ ወራ ሐርከሉ ረቀባት ወንቱ ወሉ ማገለት ጭንቁር ሰማን ለጀር ኦሮሞት ኦሮሞ ጭንቁር ሳጅር ኩንጀለ ሰራሜ ደፋ ተራቢ ጋፊ ኦሮሞ እንደብብ ነው ወነቶ ሳይኮሎጂ ኦሮሞ ሂኔክነን ወነቶ ሚዳማ ኦሮሞ ረቲ ሁንዳይ ፈዲ ፍደንታ ኦሮሞ ሂኔክስን ነው ወነቶ እኒ ኦሮሞ ምቲ ዋምብራ ዳውድብሳ ጃል ዳውድብሳ ወገንሲ አደብሊሱማ ኡማታ ኦሮሞ ወጋ ኩዳኒ ፍቁዳሻን ግዱት ሎሌሎን ቺሴፊን ፍነ እንገኘ ወነቶ ሆገንሲ አደብሊሱማ ኡማተ ኦሮሞ 4 ኪሎ ሰኔ ወንይቶ ጃልዳው ድብዛረ መቀብዞ ኦሮሞ ከዘት ሙሪ ሳፍቴን ጋሩ ፍሬማሾ ግዴሬት ግሬጎቹ ዋምብራ ጉቱ ቪዲዮ ካና ቶራ ዩቲዩብ ቻናሊ ሪታር ቲራርገቹ ለንዴ ሱሪታ ታደላትራ ቻናይ ሙራስ ስኒፍ ቀበድ ኢሉፈ ንጋንዳ ወሰኮ ቪዲዮ ለና ራፋኒ ሲንጎቹ ለንደው አቶኮ ሞራ ባረቹ ዮካን ኢትቦሃሩ ደንዴሱ ጀዴስኒፍ ቀበደሩ ፈካና ፈካታ ዋነዳው ወተኒፍ ገለቶማ ጋቆፒ ብራውድ ትሬብት ነጋናፍታ